ዓለም አቀፍ የምልክት ቋንቋ ጉባኤ በኢትዮጵያ ሊካሄድ ነው። አስራአምስተኛው ዓለም አቀፍ የምልክት ቋንቋ ጉባኤ በአዲስ አበባ ዩኒቨርሲቲና የምልክት ቋንቋ ባለድርሻ አካላት ጋር በመሆን ይዘጋጃል። የጉባኤው ዋና ዓላማም በዓለም ላይ ያሉትን ምልክት ቋንቋዎች ጥናት በመርምርና በሰነድ ዓለም የደረሰበትን የቴክኖሎጂ ልህቀት ማሳየት ነው ያሉት በአዲስ አበባ ዩኒቨርሲቲ መምህርና የፕሮግራሙ የኮሚቴ አባል የሆኑት ዶክተር ያሱ ኃይሉ ናቸው። ዓላማውስ ግቡስ ምንድነው? ለምንድነው ኢትዮጵያስ የተመረጠችው? እስካሁን ድረስ ምን ምን አደረገ የሚለውን ነገር ለማብራራት ሞክራለሁ። እንግዲህ ቴስላ አንድ 4-10 ዓመታት ሆኖታል የሆነው ከተጀመረ ማለት ነው። በየዓለማቱ እየተዟዟረ የሚደረግ ዓለም አቀፍ የሆነ ትልቁ የምልክት ቋንቋ ጉባኤ ነው። ቀደም ሲል የቴስላ ቦርድ ቼርፐርሰን እንደተናገረው ልክ እንደ ፊፋ World Cup ወይንም ኦሎምፒክ እንደማለት ነው። በምልክት ቋንቋ ሲገለጽ ማለት ነው። ኦሎምፒክ ላይ እንደሚሄዱት ለሀገር ተብሎ የእግር ኳስ ያለም እግር ኳስ ዋንጫ እንደሚባለው ለሀገር ተብሎ በምልክት ቋንቋም ደግሞ ሁሉም የየሀገሩን ውክልና ይዞ እንደሚገኝበት እንደማለት ነው። ይሄንን ዝግጅት ለማዘጋጀት ከፍተኛ የሆነ የውድድር ሂደት አለው። በድምጽ የሚደረግ የውድድር ሂደት አለውና ያንን ለማድረግ ነው። እስቲ እስካሁን ድረስ የት ሀገሮች ተደረጉ የሚለው በመሰል እንደውና ከዛ በኋላ የራሳችን ተዝብታችንን እናስቀምጣለን። ይሄ እንግዲህ ያለ ካርታ ነው። በመጀመሪያ የተጀመረው ብዙ ጊዜ እንዲህ አይነት የነቁ ሀሳቦች አፍሪካኖች ብዙ ጊዜ አንደኛ ናቸው። ይሄም ሲጀመር በ1986 በፈረንጆች በእኛ እንግዲህ ወደ 74 ዓመተ ምህረት እንደማለት ነው። መጀመሪያ የተጀመረው ዛን ሮቸስተር ከተማ ኒውዮርክ ውስጥ ነው። እዛው ቀጠለ ካሎሬት ዩኒቨርሲቲ ይባል አሜሪካ ሀገር ያለ ትልቅ የመስማት የተሳናቸው ዩኒቨርሲቲ ይሄንን አዘጋጅቷል ከ3 ዓመት በኋላ። አሁንም እንደምታዩት እዛው አሜሪካ ሀገር ነው 3ኛውም የተደረገው 4ኛው እዛው አሜሪካ ሀገር። ነገር ግን የተለየ ዩኒቨርሲቲ ወደ ምዕራቡ አካባቢ ማለት ነው 5ኛው ሲሆን ነው ከአሜሪካ ወጣ ብሎ ወደ ካናዳ የተደረገው። 6ኛው ወደዛው ወደ አሜሪካ ተመለሰ። 7ኛው አሁን አህጉር ተሻግሮ ወደ አውሮፓ መጣ። ለመጀመሪያ ጊዜ ሆላንድ ኔዘርላንድስ የተደረገበት እናያለን ማለት ነው። 8ኛውንም የምናየው ስፔን ነው። ስፔን ባርሴሎና። 9ኛው ደግሞ እዛው ወደ ብራዚል አህጉር ተሻግሮ መጣ። ብራዚል መጣ። 9ኛው እንደዚህ ወደ አሜሪካ ተመለሰ። 10ኛው ነው እንግዲህ እኔ የመካፈል እድሉ ያጋጠመኝ ለንደን እንግሊዝ ሀገር በ2010 ተደረገ። ከ3 ዓመት በኋላ ደግሞ ሜልበርን አውስትራሊያ ተደረገ። 13ኛው ደግሞ ተመልሶ ወደ ጀርመን መጣ። 14ኛው ደግሞ ወደ ጃፓን ኦሳካ ተደረገ ማለት ነው። ባለፈው መስከረም ወር 2015 መያዝነው ዓመት ማለት ነው። እንግዲህ ከዚህ ምስል የምንረዳው ትዝብት ምንድነው? እስካሁን ድረስ አፍሪካ ውስጥ ያልተደረገ መሆኑ ምንም ነገር እንደሌለ ማለት ነው። ይሄን ሁሉ አህጉራት አካሎ የቀረው አፍሪካ ብቻ ነው ማለት ነው። ይሄንን ትዝብት ውስጥ በማስገባት ማለት ነው። ስለዚህ የዚህ ስብሰባ ዋናው ዓላማው ምንድነው ያለን እንደሆነ ከመሪ ቃሉ በመነሳት ሳይን ላንጉጅ ቀደም ብሎ አንተናም ገልጾታል። ሳይን ላንጉጅ the future is sign language። ቀጣዩ ለምልክት ቋንቋ ብሩህ ይሆናል። ብሩህነት ከምልክት ቋንቋ ጋር እንደማለት ነው እንግዲህ አዋራሽ ትርጉሙ። ሶ የኢትዮጵያ ምልክት ቋንቋ እዚህ ላይ ሲያሚውን ከሲያሚው ማንስቶ ማለት ነው ሙሉ ስሙ ትክክል ስሙ። አንዳንድ ጊዜ ስማችን ሲጠራ ትንሽ የፊደል ግድፈትም ሳት ሊለን ይችላል። ሳይን ላንጉጅ ሊባል ይችላል። ጥቅል ስም ነው ሳይን ላንጉጅ ሲባል። ሙሉ ስሙ የኢትዮጵያ ምልክት ቋንቋ ነው። እንግዲህ እነዚህ ቅድም ካርታ ላይ ያየናቸው ሀገሮች የየራሳቸው የሆነ ምልክት ቋንቋ ነው ያላቸው። አንዱ ካንዱ ጋር የተለየ ምልክት ቋንቋ ነው ያለውና የኢትዮጵያ ምልክት ቋንቋ የህዝብ ቋንቋ እንዲሆን ነው። ይሄም ደግሞ ህገ መንግስታዊ እውቅና እንዲኖረው አሁን ባለበት ደረጃ ሳይሆን ከፍ ብሎ እንዲታይ ማየት
رأيو يدرجة جزور مالت نقدي. يا أديس أبا إنفرسي قدوية مي ملكة تشوم من مهرانم سلام ملكة قانقوا بك إما برارس التوال. بتلاقي يا عالم لاين دمي كناول ما هو كأчин راسو لبزوج كأчин عين غلاج نقرنو كهين يا هلا تلقى نقرنو مالتنا ويميل دزو سوتش لاي consciousness سلام مفترضين social recognitionون اللي هكين. እንዲሁም ደግሞ ፖሊሲ ሜከርስ እዚህ ውስጥ የመንግስት ተወካዮች አሉ የተለያየ ሐላፊነት ላይ ያሉ አካላት አሉና እነሱ ምን ያገኙበታል ለሪኮግኒሽኑ የሚሆን ግብአቶች ያገኙበታልና ይሄ ትልቅ አጋጣሚ ነው ማለት ነው ሌላው ራሱ ምልክት ቋንቋውስ ካሁን እንግዲህ በአዲስ አበባ ዩኒቨርሲቲ ደረጃ ተማሪዎች እየተማሩ ይገኛል ጥናትና ምርምሩን ለማስፋፋትና የቋንቋውን እድገት የበለጠ ለማጠናከር ትልቅ እድልም ያመጣልን ነገር ነው ምክንያቱም በሞያው ላይ ያሉ ትልልቅ ሰዎች መጥተው እዚህ ፕሮግራም ላይ ሲሳተፉ ኢትዮጵያ ውስጥ ያሉ እዚህ ላይ የሚሰሩ ሰዎች ልምድ የመለዋወጥ እድል ስለሚያገኙ ለቋንቋው እድገት ትልቅ አስተዋጽኦ ያደርግልናል ማለት ነው ሌላው የዴፍ ካልቸር ብዙ ጊዜ አይታወቅም ዲፍረንት ካልቸር እንዳላቸው ዴፎች በተለይ በጀነራል ሶሳይቲው ዘንድ ብዙም አይታወቅምና ይሄንን ዴቭ ካልቸር ፕሮሞት ለማድረግ ሌላው ማህበረሰብን ከዚህ የሚያገኘው ነገር እንዲረዳ ለማድረግ ትልቅ አስተዋጽኦ ያደርጋል የምልክት ቋንቋ ጥናትም ከዛው ጋር ተያይዞ አብሮ የሚሄድ ይሆናል ማለት ነው አንዱ እንቅስቃሴ ቀደም ሲነገር የነበረው ምልክት ቋንቋን የሥራ ቋንቋ የማድረግ ነገር ነው ይሄንንም ለመፍጠር ይሄ ትልቅ አጋጣሚ የሚፈጥር ነው ኮንፈረንስ የሚካሄድበት ሳይንሳዊ ምርምር የሚካሄድበት ቋንቋ እንደሆነ ለብዙ ሰዎች ግንዛቤ የሚፈጥር በመሆኑ የተለያዩ ዶሜኖችም ላይ በትምህርት ሙከራዎች አሉ የተጀመሩ ነገሮች አሉ ግን በጣም ተስፋፍተው እንዲቀጥሉ ፐብሊክ ሰርቪስ ላይ ዴፎች እንደማንኛውም ዜጋ እኩል አገልግሎት ማግኘት የሚችሉበት በቋንቋቸው ልዩ ልዩ መረጃዎችን የተለያዩ ነገሮችን ማግኘት የሚችሉበትን እድል ለመፍጠር ትልቅ መነቃቃትን የሚፈጥር ነው። ከዛ በተጨማሪ ዴፎች የራሳቸው የሆኑ ከቋንቋ ጋር የተያያዙ መብቶች አሏቸው። እነዚህ መብቶች ብዙም አይታወቁም። ብዙ ጊዜ ያው እንደ ስፖክን ላንጉጅ ተናጋሪዎች ኮንሲደር ስለሚደረጉ እውቅና የማይሰጣቸውና የማይጠበቁላቸው ብዙ መብቶች አሉ። ህክምና ቦታ ሲሄዱ ለምሳሌ በምልክት ቋንቋ አገልግሎት ባለማግኘታቸው ምክንያት ተገቢውን የህክምና አገልግሎት እንዳያገኙ ይሆናሉ። ስለዚህ እነዚህ መብቶችን ፕሮሞት ለማድረግ የተሻለ ሳይንቲፊክ የሆኑ መረጃዎችን ለመስጠት እድል የሚፈጥር ይሆናል ማለት ነው። ከዛ በተጨማሪ እንደ ፕሮፌሽን ሳይን ላንጉጅ ጥናት ላይ ዴፍ ካልቸር ጥናት ላይ ላሉ ሰዎች ብዙ ፕሮፌሽናል ሲግኒፊካንሶች ያገኙባቸዋል ኢንተርፕሬተርስ ከዚህ ውስጥ አንደኞቹ ናቸው ኢንተርፕሬተርስ በአንድ መድረክ ላይ ቲስለር ላይ 5-6 ኢንተርፕሬተሮች ይኖራሉ የተለያየ ምልክት ቋንቋ ስለሆነ ያለው ሶ አንዱ ካንዱ የተለያየ የልምድ ልውውጦችን ያገኙበታል ኤክስፖዠሮችም ያገኛሉ ኢንተርናሽናል ሳይኖችን የማወቅ የሚማሩበትን እድሎች ለማወቅ ትልቅ አስተዋጽኦ ያደርግላቸዋል ሳይን ላንጉጅ ሊንግዊስቶች ደግሞ አሁን ካሉ አፕ ቱ ዴት ከሆኑ የተለያዩ የቋንቋው ጥናት ግኝቶችና ሜቶዶሎጂ ጋር ለመተዋወቅ እድል ይፈጥራል ከዛ በተጨማሪ ዴፍ ኤዱኬተርስ እንዲሁ የተለያዩ አፕ ቱ ዴት የሆኑ ሜቶዶች እንዴት እንደሆኑ ከሪሰርቾቹ ከሚገኘው ነገር መረጃ ያገኛሉ አዘር ፕሮፌሽናልስም ይመጣሉ እዚህ ላይ በልዩ ልዩ ሙያ ውስጥ ያሉ በህግ በጤና በተለያዩ ያሉ ራሳቸው ዴፍ ይሆኑ ከነዚህ ሰዎች ፕሮፌሽናል ኤክስፒሪየንስ ሼር ለማድረግ ሁሉ እድል የሚሰጥ ይሆናል ማለት ነው ሌላው ይሄ የዲሲቢሊቲውን ነገር ለመሙላት በርካታ ቴክኖሎጂዎች አብረው ይፈጠራሉ እነዚህ ቴክኖሎጂዎች ትራንስፈር የሚሆኑበት አጋጣሚም ጭምር ነው ከተለያየ የዓለም ሀገሮች ስለሆኑ የሚመጡት እነዛን ቴክኖሎጂዎች ሼር ያደርጋሉ ኖሌጃቸውን ኤክስፒሪየንሳቸውንና ቴክኖሎጂ እና ኖሌጅ ትራንስፈር ደግሞ ሌላው ትልቁ እዚህ ኮንፈረንስ ላይ የሚገኝ ነገር ነው ሪሰርች ኮላቦሬሽኖችም የሚፈጠሩት በዚሁ አጋጣሚ ነው የተለያዩ ሪሰርች ኤሪያዎች አሉ ሳይን ላንጉጅ እና ዴቭ ካልቸር ውስጥ ሶ እነዚህ የተለያዩ ኤሪያዎች ላይ ሪሰርች ኮላቦሬሽኖችን ለመፍጠር እድል የሚሰጠን ይሆናል ማለት ነው ሶሻል ሲግኒፊካንስም አለው እንደ ኢትዮጵያ
كالترال تلك كالترال إكسشينج نورال غري أفريقا لا يتدرب وياكم إثيوبيا يمجمعون إيش هو كالترال شن اللي ما استوىك بركاتا كالتر وبيونه كالترال لنا إيه اللي ما استوىك إيرانا إن ده إثيوبيا إن ده ديف دمو دي إثيوبيا ديف وش يراثات جهونا كالترال لا تونا إيهن كالترال إكسشينج لما درج إكسبرينس أتون كاريوش كاري إيشير لما هبلو إيدك ما جوا لينا هم غري image building national image building تلك بزي أعتقد أميلن سارة من شلون كان يهتوبي عيال لجبتن يأذكروا يتعب زوجي كتور النات كده النات كم نعم نجاب شارما سوشيت درج أنا من التوقف جن اللي تعلو ملك كم نجاب وشم إن دالو لما سايا تلك أعتقد أمينا ونا تلك national image building بدرك هونا ሌላ በመልክት ቋንቋ ዙሪያ ማብራሪያ የሰጡት የፕሮግራሙ አዘጋጅ ኮሚቴ አቶ አለማየሁ ተፈሪ ናቸው። ሶስት ጉዳ ዋና ጉዳዮች ላይ ነው። አንደኛው ስለያ አካል ጉዳተኞችና በስማት ዛናቹ ባለም ላይ ያለው ሁኔታ ፋክት መረጃ ምን ይመስላል ባጭሩ። ሁለተኛ 50 ሎሚ በአገራችን አባባል ሳላው አባባል አለ። አምሳሎሚ ላንድ ሰው ሸከሙ ላምሳ ሰው ጎይቱ ነው ይባላል። መጨረሻው ለኮንፈረንሱ የሚያስፈልጎ ገንዘብ ግምት ምን ይመስላል የሚለውን አቀርባለሁ። ዓለም ጤና ጥበቃ ድርጅት ስታቲክስ መሰረት በአሁኑ ጊዜ በዓለም ላይ 1.3 ቢሊዮን አካል ጉዳተኞች ይኖራሉ ተብሎ ይገመታል። ማለት ከዓለም ህዝብ 16% አካል ጉዳተኛ ነው። ከዚህ ውስጥ 5% የሚሆኑት ወይም 430 ሚሊዮን በስማት ሳናቸው ናቸው። በሚቀጥለው ወደፊት አሁን 2023 በፍሬንጅ አቆጣጠር ላይ ነው ያለነው። በ2050 ምስማት መሳን እስከ 700 ሚሊዮን ይደርሳል ተብሎ ተገምቷል። ይሄ ማለት ከ10 ሰው አንዱ ምስማት የመሳን ችግር ያጋጥመዋል ማለት ነው። አብዛኛዎቹ አካል ጉዳተኞች በማደግ ላይ ያሉ ሀገሮች እንደ ኢትዮጵያ ያሉ ሀገሮች ነው ያሉት። ምክንያቱም በማደግ ላይ ያሉ ሀገሮች በቂ የኪሚና ፋሲሊቲ ባለመኖሩ እና በተለያዩ ተፈጥሯዊና ሰው ሰራሽ አካባቢያዊ ችግሮች ምክንያት አካል ጉዳተኝነት መጠን በጣም ከፍ ያለ ነው። ስለዚህ በብዛት አካል ጉዳተኝነት ትልቅ ችግር ተደርጎ የምታዩ በማደግ ላይ ባሉ ሀገሮች ነው። ምስማት መሳን ከእድሜ መጨመር ጋር ነው የጨመረ ነው ሜዶ። አንድ ሰው እድሜው የጨመረ ሲሄድ የምስማት መሳን ችግር ይመጣል። ብዙ ጊዜ አያቶቻችን እናውቃለን ቤት ውስጥ ምስማት መሳናቸው ቀንሳል ማለት የቀነሰ ይሄዳል እድሜ ጋር። በአንዳንድ ጥናቶች መሰረት ዲማቾ 60ና በላይ የሆኑ ሰዎች 25 ከመቶ የሚሆኑት የመሳን ችግር ያጋጥማቸዋል። ዓለም ጤና ጥበቃ ድርጅት እንደሚለው በኢትዮጵያ 17.6 ከመቶ አካል ጉዳተኞች አሉ። ይህም ማለት አሁን ጊዜ በኢትዮጵያ ካለው 115 ሚሊዮን አካባቢ ህዝብ 20 ሚሊዮን አካል ጉዳተኛ ተብሎ ይገመታል። ከዚህ ውስጥ 4 እስከ 5 ሚሊዮን የሚወዱት መስማት ሳናቹ ናቸው። ኦፊሻል ወይም መንግስት ያወጣው ስታቲስቲክስ ያለው የዛሬ 16 ዓመት የተደረገው ህዝብና ቤቶች ቁጥር ነው። 16 ዓመት ያለፈው ስለሆነ አሁን ያለውን ወቅታዊ ሁኔታ ብዙ ማሳይም ነገር ግን በዛን ጊዜ የነበረው ወደ 800 ሺህ
أرات متوسط أنا أودت أكال قداتني وشتا قوت روال إذا أنك زيتي وبايز سباسوس نتيب سبات مليون نبري مالت ببيرسن سنة آن دي نتيب آن دي كما دو بچانم غالم تنات بقاتر جيت أسرا سبات نتيب سدس كما دو لال أغير أحجن استاد آن دي نتيب آن دي كما دو غاسا يال سلزي آي كرار بيم لزي مكنياتو بزونو وتراو من مكايد بتكزي بيت زبو تشاكال قدو أتنيا أسمز كبوم ناكن زابي ما نسالة بيتلي كتر يتو آغر يتو كبل أكال قدو أتنيا نيما يدربك هنا يتاسلال لينو وترو بتامي أنسو إنجري بيزي مسارات غرافون أرات وانا وانا قدو أتاين وتوشني أسايل أهري سوري نت የአካል ጉዳት ፊዚካል ዲሳቢሊቲ መስማት መሳን እና ሌሎች ጉዳት አይነቶች በፐርሰንት ስታይ አይነ ሱራን ራስ 1 ከመቶ አካል ጉዳተኞች 27 ከመቶ መስማት የተሳናቸው 21 ከመቶ ሌሎች አካል ጉዳተኞች ተደምሮ 21 ከመቶ በ2007 የተደረገው ኢትዮጵያ ቤቶች እና ህዝብ ቆጠራ ስታቲስቲክስ ያሳያል። በዚሁ መሰረት መስማት መሳን በኢትዮጵያ ውስጥ ሶስተኛው ትልቁ አካል ጉዳት አይነት ነው። መጨረሻ ላይ ያሉ ሌሎች የተባሉት በአንድ ለምሳሌ አይምሮ እድገት ውስንነት ዝጋዳው አካል ጉዳተኞች ማየትና መስማት ሳናቸው በአንድ ላይ ተዳብሎ መጨረሻ ላይ ሌሎች የሚሉ أم سالومي يمبال أبابال عليه قوي أبابال بيتيو بأوست كتغاقزني كتبابرني بزونكر لمسرات مجلالين لاند سو وهم لاد سابا ينفرسدي كبات لون مجلالين نگركين جيو بأ كتبابرت ينجست ينجست أولي أنو درجتو يكلايو بالر شاكالات ببير كالي ينين አገር አው ፋይዳ ያለውን ኮንፈረንስ እናሳ ቀዋል ማለት ነው። የኮንፈረንስ ኢትዮጵያ ብቻ አይደለም በአፍሪካም ደረጃ ትኩረት የተሰጠው ነው። ቅድም ዶክተር ያሱ እንዳቀረበው በአፍሪካ ምድር ላይ ይሄ ኮንፈረንስ አልተደረገም። ለዚህ በኢትዮጵያ ምድር መደረጉ ለአፍሪካም ትልቅ ስኬት ይሆናል ማለት ነው። ሌላው እውቀት ሽግግር ትልቁ ሐሳብ ነው። የሌሎች አገሮች የደረሱበትን ጥናት ምርምር እና ሰፊ እውቀት ወደ አገራችን እናመጣለን። ጠዋት በዝርዝር ወይዘሮ ኤልሳቤት ገልጻው ነበርና ይሄ ጥቅም ይመጣልኛ ኢትዮጵያ ምልክት ቋንቋ በምናይበት ጊዜ ገና ብዙ መጠናት አለብን፣ ብዙ መስራት አለብን። የሌላው ዓለም እውቀት ግን ወሳኝ ነው። ሌላውን ዓለም እውቀት ከቀሰምን በኋላ የሀገራችንን ምልክት ቋንቋ አንድ ደረጃ ከፍ ማድረግ እንችላለን። መስማት ሳናቸው ህይወት በጣም ሊሻሻል ይችላል። ህብረተሰቡ መንግስትም ትኩረት ሊሰጠን ይችላል። ጥሩ ኮንፈረንስ መልካም አጋጣሚ ነው። ጉባኤው በደመቀ ሁኔታ ለማክበር የሁሉም ማህበረሰብ እገዛ እንደሚያስፈልግ ኮሚቴው በመድረኩ ላይ ጥሪ አቅርቧል። Thank you.